ኢትዮጵያ ራሱ ተሰውራለች ከዓለም ነው ብዬ ማሰቦ ነው። ግን ምንድነው ማለት የዚህ የሚስጥራዊ ጉባኤ ዓላማ? አባ ተስፋ ስላሴን የመሰሉ እኛን አባት እነዚህ ሚስጥር ለማህበረሰቡ ማሳወቅ ሚስጥር ኢዛን ሀብይውት ቡድን ፈጠረን ሳይሆን ሰላም ጤና ይስጥልን ውድ የሸጋዋ ዩቲዩብ አድማጭ ተመልካቾቻችን እንዴት ከርማችኋል? እንግዲህ ዛሬ ለጌት ያለ በጣም ተወዳጅ ፕሮግራም ይዘን መጥተናል። የሚዲያ አዘጋጅ በረከት ዛሬ ከኔ ጋር ይገኛል። እንግዲህ እስኪ እኔ ከምነግራችሁ ራሱ የፕሮግራሙ አዘጋጅ በረከት ስለምንወያይበት ሐሳብ ይንገረን። ውድ የሸጋዋ ዩቲዩብ አድማጭ ተመልካቾች እንዴት ቆያችሁን? ዛሬ ይዘንላችሁ የመጣነው ነገር ምንድነው? እንደ ከዚህ በፊት ፕሮግራም ላይ ስለጋብዘኝ እንደምናወራቸው አይነት መረጃዎችን ለማቀበል ሳይሆን ለአድማሽ ተመርካቾች በተለይ ለኢትዮጵያውያን የኢትዮጵያ ሚስጥራዊ ጉባኤ የሚል ወራዊ የመድረክ ፕሮግራም ተዘጋጅቷል። የተለያዩ የኪነ ጥበባዊ ፕሮግራሞች እዛ ፕሮግራም ላይ ይቀርባሉና ግን ለየት ይላል ይሄኛው። ምክንያቱም በጣም በተለየ በአንተም በኩል በተለይ የኢትዮጵያን ቀደም ታሪክ የሚወዱ የሚያነቡ የሚከተሉ ሰዎች አሉና ስለዛም ነገር ማወቅ የሚፈልጉ አሉና ይሄ ደግሞ በኪነ ጥበባዊ ለዛ ተሞሽሮ የሚቀርብ ለትውልዱ በተለይ አሁንኛ ከትረካ ውጪ ከመጻፍ ውጪ ፊልሞችን ከመስራት ውጪ በመድረክ ላይ በቀላሉ እንዴት ነገሮችን ከትቦ አስተምሮ ማለፍ ይችላል የሚል ፕሮግራም ትልቅ ፕሮግራም ታቅዶ ነበር። ያው በኮሮና ምክንያት ቆሞ ነበረ። አሁን እንግዲህ የተሯሯጥን ነው አሁን ያለነውና በዚህ አጋጣሚ ለእንድንጋብዛቸውም ጭምርና ስለ ፕሮግራሙ ምንነት በደንብ ለማውራት ነው እኔም እዚህ ተጋብዤ የመጣሁት። መልካም። አዎ አንተ እንዳልከኝ እንግዲህ ከኮሮና በፊት የተለያዩ እንቅስቃሴዎችን ስታደርጉ ነበረ። እስኪ ምንድነው ማለት የዚህ የሚስጥራዊ ጉባኤ ዓላማ ግቡ ምንድነው? ምንድነው እየሰራ ያለው? ሚስጥራዊ ጉባኤ ሚስጥር ኢዛን ሀብይውት ቡድን ፈጠረን ሳይሆን ኢትዮጵያ ሚስጥራዊ ጉባኤ ሲባል እነሱም ሰክሬት ሶሳይቲ ይላሉ። ስለዚህ እኛም ለምንድን ነው ሚስጥራዊ ጉባኤ ማንለው? ከዛም ውጪ ዋናው ታርጌቱ ግን ምንድን ነው? ኢትዮጵያ ሚስጥራዊ ጉባኤ ያለበት ምክንያት ሚስጥር የተደበቀ ነገር አይደለም። የድርጅት የፕሮግራሙ ስያሜ ስንወስደው የተደበቀ ነገር ብቻ አይደለም ሚስጥር የምንለው። አንዳንዴ እያየን የማይታየን ነገር ያላስተዋልናቸውም ነገሮች ሚስጥር ነው የሚሆንብን እና የኢትዮጵያ ታሪክ ደግሞ ለአብዛኞቻችን በተለይ ለኢትዮጵያውያን እኛ ልጆች ብዙ ታሪኮች ፊት ለፊታችን ቁጭ ብሎ እያስተዋልንበት ስላልሆነ ያንን ቃል ለመጠቀም እና ያንን ነገር እንድንማማርበት ጭምር ወራዊ የመድረክ ፕሮግራም ነው። አሁን የተለያዩ የግጥም በጃዝን ጨምሮ በጣም ቆንጆ ፕሮግራሞች አሉ። የተለያዩ ገጣሚያን ተጠርተውበት ወይም ደግሞ ተጋብዘውበት የሚያቀርቡበት የተለያዩ ከሙዚቃ ጋር በማጀብ የሚሰራ ፕሮግራሞች አሉ እና ወራዊ በደንብ ተለምዷል ሀገራችን ላይ። እኛ ደግሞ ያንን የፈለግነው ምናልባት እንደ ፕሮግራሙ ሀሳብ ኢትዮጵያ ታሪክ ብለን ስንነሳ ወይም የሚቀርቡት ግጥሞች ጊዜን ወራትን ብቻ ያማከሉ ሳይሆኑ እነዛ የተረሱ እነ ዮቶር የዓለምን አስተዳደር የመሰረቱ ወይም ደግሞ ለሙሴ አሳልፎ ሙሴን ያስተማረው ስለ መንግስት አስተዳደርም ሆነ ስለ ሕዝብ አስተዳደር እነዛ የተረሱ እነ መልከ ጸዲቅን የምናቃቸው በመጽሐፍ ቅዱስም ሆነ ከዛ ውጪ ደግሞ ሊቃውንት አባቶቻችን ጭምር ብዙዎች የማናቃቸው ግን በታሪክም በተለያዩ ነገሮች መነሳት ያለባቸው ለኢትዮጵያ ትልልቅ ስራዎችን የሰሩ አባቶችን የምናወድስበት ስማቸውን የምናነሳበት በግጥሞች ተሞሽረው ለትውልዱ እንዲተላለፉ የሚደረግበት ሰዎች እንደዚህ አይነት ነገሮች ላይ ሪሰርች የሰሩ መጽሐፍ የጻፉ ሰዎችን ጋብዘን ጥቂቶች ጋር ብቻ የደረሰ ምናልባት እንደዚህ አይነት ነገሮች አይሸጡም እኛ ሀገር ላይ እና እነሱን ሰዎች ወደ ሚዲያ ከማምጣት አንጻር ለትውልዱ የያዙትን ትልቅ ሀሳብ ከመግለጽ አንጻር ትኩረትና ክብር ከመስጠትም አንጻር ሐኪም አበበችን ጨምሮ እንግዲህ በቅርቡ ነው የተመለከትናቸው መጋቤ ሐዲስ መምህር ሮዳስ ወደ ቴሌቪዥን ሲያመጣቸው ከዛ በፊት ያንን ያክል እውቀት ይዘው ከሊቃውንት አባቶች ጋር ስብሰባ ቁጭ ብለው ጉባኤ ቁጭ ብለው ስለ ሀገር የሚመክሩ እናት እንደ ቀልድ እንደ ውሃዛ ተረስተው እድሜያቸው ከገፋ በኋላ ሚዲያ ላይ ከመጡ በኋላ ህዝብ ተረባረበባቸውና
በርካቶች ግን እንደዚህ ያሉ ሀገራችን ውስጥና እነሱን የማውጣት እነሱን የመጋበዝ እና የነሱን ስራዎች ወደ መድረክ አምጥቶ ለህዝብ ማስተዋወቅ የተረሱ የሞቱ ያለፉ ግን ኢትዮጵያን እንደ ኢትዮጵያዊነቷ እንድትቆም ያደረጓት ቀደምት ኢትዮጵያውያን ሊቃውንት አባቶችም ደግሞ በግጥሞች ውስጥ እንዲሞሸሩ በግጥሞች ውስጥ እንዲነሱ በኪነ ጥበብ ውስጥ ትልቅ ቦታ ተሰጥቷቸው ወይም ደግሞ ስማቸው በዛ ውስጥ ተደርጎ ለህዝቡ በቀላሉ እንዲደርስና ህዝቡ ጋር እንዲቀመጥ የማድረግ ነገር ለምሳሌ ነት የተረት አባት ብለን አባ አለቃ ገብረሐና እናነሳቸዋለን። እሳቸው ሊቅ ነበሩ፣ ግን አሁን የተራ የሰፈር ወሬ ማድመቂያ ሆነዋል። ታውቃለህ፣ የብልግና ቀልዶች መሞሸሪያ ሆነዋል። እና እነዚህ እነሳቸው ግን በጣም ሊቅ የሆኑ ነበሩ። በጣም በርካታ ነገሮችን የሰሩ አባት ናቸው። እና የእነዚህን እውነት የማውጣት የእነዚህን ነገሮች ወደ መድረክ አምጥቶ ወደ ህዝቡ ጋር የማስተዋወቅ ስራን ትልቁን ስራ ለመስራት እነዚህን ሰዎች አልተወደሱም። እንደ ቀልድ እንደ ተራ ነገር ነው የተቆጠሩት። እና ትኩረቱን እነዚህ ላይ ብቻ ያደረገ የኪነ ጥበባዊ ስራዎችን ለመስራት ሙዚቃዎች አሉ፣ ግጥሞች ይቀርባሉ፣ የተለያዩ ሪሰርቾች ይቀርባሉ። ጠቢባን አባቶችንና የእግዚአብሔርን ጥበብ የሚገልጹ አባቶችንና የሰይጣንን ጥበብ የሚገልጹ ሰዎችን የመለየት ጉዳይ መስራት ያለብን አሁን ነው። ምክንያቱም ሁሉም ነገር የቆሸሸ፣ ሁሉም ነገር ያለፈ፣ ሁሉም ነገር የወደቀ፣ ሁሉም ነገር ከሰይጣናዊ ወይም ደግሞ ከጥንቁልና ጋር የተያያዘ የመሰሉ ተተብትበው ለዚህ ትውልድ የቀረቡ እውነቶችን ወደ ትውልዱ እየገፈፍን የምናመጣበት ይህን ደግሞ በእኛ አቅም ብቻም ሳይሆን አብረው ነው የሚሰሩ ትልልቅ በዚህ ጉዳይ ላይ ትልቅ ቦታ የደረሱ ትልቅ ስራ የሚሰሩ አካላትም አሉና ከእነሱ ጋር ሆነን ይህንን ስራ ወደ መድረክ የማምጣት ለምሳሌ ዝም ብለን አሁን ስውራን የተሰወሩ ፒራሚዶች እንላለን አይደል? የተሰወሩ አባቶች እንላለን። መሰወር በራሱ ትርጉሙ ሳይገባን የለም የምንል ሰዎች አለን። አለ ስንልም ያሳፍራል። መሰወር የሚለውን ትርጉም ከማወቅ በዘለለ ደግሞ ስውራን አባቶች ማለት ምን ማለት ነው? ያንን ሳንመልስ አለ ብለን በደፍናው ስንቀበል ይሄ ነው ችግር እየፈጠረ ያለውና እያንዳንዱ የሚወሩ ነገሮች በነገር ላይ ወይም ደግሞ ተጽፎ የተቀመጡ ነገሮች ዝም ብለው አይደለም የተጻፉት። እንደ ተረትም እኛ ሀገር ታሪክ በብዛት ወደ ተረት ሆነዋል። አባ ተስፋ ስላሴን የመሰሉ እኛን አባት ነፍሳቸውን ይማራቸው በቅርብ ሞተዋል። እሳቸው መጽሐፋቸው ላይ የተሰወሩ ፒራሚዶች ብቻ ብለው አላቆሙም። የት እንደሚገኙ ከግብፅ የበለጡ ከግብፅ እጅጉኑ የሚያማምሩ ከዛም የበለጡ ከዓለማችን ላይ ካሉ ፒራሚዶች የበለጡ ኢትዮጵያ ውስጥ እንዳሉ ቦታውን ጭምር ጠቅሰው የጻፉ አባትን የለም ስንል ያን የእሳቸውን ልፋትና የእሳቸውን እውቀት ገደል ውስጥ መክተት ነው የሚሆነው። አዎ፣ ስለዚህ የጉባኤ ዋና ዓላማ እነዚህን ምስጢር ለማህበረሰቡ ማሳወቅ ኢትዮጵያችን እንደዚህ ነች፣ በጣም በርካታ ምስጢር፣ በጣም በርካታ የማንነታችንን ፈልቅቀው ሊያሳዩ የሚችሉ ታሪኮች አሉ ብላችሁ የምታሳዩበት ቀጣይ ያለውን ትውልድ አሁን ያለውን ትውልድ የምታስተምሩበትና ማንነቱን እንዲያውቅ የምታደርጉበት ጉባኤ ነው ማለት ነው። አንደኛ እሱ ነው። እስከ መቼ ድረስ ነው ኢትዮጵያ ታላቅ ናት ተብሎ ታላቅነቷን በቴሌቪዥን ላይ ያወራሉ። ታላቅ ነበረች፣ ታላቅም ትሆናለች ይላሉ። አሁንስ ታላቅ እኮ ናት፣ አሁንም ታላቅ እኮ ናት። እቺን ሀገር ነው እየገፉ ያሉት። ምክንያቱም እኛ ታላቅ አይደለንም እያሉ ነው። በዛ ውስጥ ታላቅ ነበረች፣ ታላቅ ትሆናለች፣ አሁንም ታላቅ ነን። እኛ ስላነቃን ነው። ሚዲያዎች ይከለክላሉ። የሚገርም ነገር እንደዚህ ነገር መሰበር አለበት እና መረጃዎችን ይዘን መረጃውም ያላቸው ሰዎች በዚህ አጋጣሚ ካሉ ፕሮግራማችን ላይ መታደም ይችላሉ። እና አሁን በብዛት እኛ ሚዲያ ላይም እዚህም ላይ የምንሰራቸው ፕሮግራሞች ላይ የምናወራቸውን ነገሮች በተጨባጭ የያዙ ሰዎች ስላገኘን እነሱን ወደ መድረክ አውጥተን የነበረውን የተሳሳተውን የተበረዙትን ታሪኮች የመመለስ ስንመልስ በፍቅር አይደለም ትክክል አይደለም የሚሉትንም መድረክ ላይ እየጋበዝን እነዛ ምሁራኖች እነዛ ሊቆች ጥበቡ ያላቸው ወይ ደግሞ መረጃው ያላቸው ሰዎች መድረክ ላይ ወጥተው ያን ነገር የሚገልጹበትን መድረክ የመፍጠሩን ጉዳይ ዘግተንበታል። እኛ እንደ ፊልም ባለሙያ እንደ ኪነ ጥበብ ሰው ያን ፕሮግራም እናዘጋጀዋለን። እዛ ላይ ደግሞ የሚጫወተውን ሚና የሚጫወቱት ለጊዜው የያዝናቸው ሰዎች ናቸው። ቀጣይነት እንዲኖረው ደግሞ እዚህ ሚዲያ ላይ የሚሰሙ ሰዎች መጥተው ያንን ነገር እንዲያግዙንና አብረን እንድንሰራ በቀጣይነት በቋሚነት እንዲቀጥል ለማድረግ ስለዚህ በቋሚነትም ስለጀመረ ኦልሬዲ ተጀምሯል። ያንን እገዛ እንዲያደርጉልንም እንዲመጡም ጭምር ነው። በጣም አሪፍ ነው፣ አሪፍ ነው። ያው እንዳልነው ነው እንግዲህ ይሄን ትውልድ ማንነቱን እንዲያውቅ ለማድረግ እንደዚህ አይነት ጉባኤዎች መብዛታቸው ጥሩ ነው። በርካታ ጉባኤዎች ነበሩ
ድሮ እንግዲህ ዩኒቨርሲቲ ማንተ ያለ ባልማከል በጣም ብዙ ታሪካዊ የሆኑ ጉባኤዎች ሲካሄዱበት የነበረ አዳራሽ ነውና እንግዲህ ጥሩ ነው። እንዴት ነው ያሰባችሁ? ታውን ለምሳሌ ጉባኤው መች መች ነው የሚካሄደው? ቦታው የት ነው? ይሄን ነገር እስኪ ለተመልካቾቻችን ግልጽ ብታደርግልን። ቦታውን በዋናኝነት ቦታውን እዚህ ነው ለማለት መጀመሪያ ያዝነው ፕሮግራም መድረክ ሌላ ነበረ፣ ሆቴል ውስጥ ነበረ። ግን ሁለተኛው አሁን ስናደርግ መልሰን ከነሱ ጋር ማውራት ይጠበቅብናል። ኮሮና ረጅም ሰዓት ላይ ክፍተትም ስለፈጠረ እዛው ሊቀጥል ይችላል። ምናልባት ፕሮግራሙ ሲመጣና ሲፈቀድልን ያኔ በደንብ እንገልጸዋለን። ምን አይነት ፕሮግራሞች ናቸው የሚካሄዱት? ፕሮግራሙ እንግዲህ ተመሳሳይ ነው። አሁን የተለያዩ መድረክ ፕሮግራሞች ብሔራዊ ቲያትርም ላይ ይደረጋሉ፣ ሌሎችም ቦታዎች እንደዚህ ሆቴሎችም አዳራሾች ላይ ይደረጋሉ ፕሮግራሞች። እና እነዛ ላይ የሚገጥሙት ግጥሞች ይቀርባሉ፣ ሙዚቃዎች ይቀርባሉ፣ የተለያዩ ጽሁፎችም ይቀርባሉ። አንዳንድ ቦታ ላይ ተመሳሳይ አይነት ይዘት ነው ይዘን የምንመጣው። ሀገርኛ ሙዚቃዎች ናቸው የሚጫወቱበት። በሀገርኛ መሳሪያ የሙዚቃ መሳሪያዎች የታጀበ ሙዚቃዎች አሉ። ሙዚቃዎቹ ትኩረት የሚያደርጉት ሀገርኛ የሆኑ ሙዚቃዎች፣ ዘፈኖች ላይ ነው። ለምሳሌ ያንን መጠቀም የፈለግ ነው ስለ እያንዳንዱ የሙዚቃ መሳሪያ ከማውራትም አንጻር፣ ትኩረትም ከመስጠት አንጻር፣ ጆሮችንን በዛ ከመቃኘት አንጻር ይመልሳል እኮ የራስ የሆነ ቴስት ሲሆን የተዘፈኑ ዘፈኖችን የምናነሳቸዋለን። ለምሳሌ ቴድሮስ ካሳሁን ቴዲ አፍሮ ኢትዮጵያ የሚለውን ዘፈን ብዙዎቻችን ስንታዘበው ወይም ደግሞ ቁጭ ብለን ስናወራ ምን ያክሎቻችን ትኩረት እንደምንሰጠው አላቅም። ሀገርኛ ላይ በተለይ ግጥሞቻቸው ትልቅ ነገር ይይዛሉ እና ዜማዎቻቸው ላይ ትኩረት እናደርጋለን። ከፍቅር ዘፈኖች ጋር አንድ ላይ እኩል እናስኬዳቸዋለን እና ግጥሞቻቸው ትልቅ ነገር ይይዛሉ። ለምሳሌ በቴዲ ቤቴድሮስ ካሳሁን ሙዚቃ ውስጥ መጅጅን እናነሳቸዋለን። ግን ድንገት ስላነሳሁት የተራሮች አናት ሙሉ እንኳን የግጥሙን እንትን ሳይጨርስ የተራሮች አናት ይላታል ኢትዮጵያን፣ የሰለሞን እጽ ይላታል ኢትዮጵያን። ወደፊት ደግሞ ትንሣኤዋ እንደሚሆን ይናገራል። አሁን በራሱ የተራሮች አናት በራሱ ብዙ መጽሐፍ ይወጣዋል እኮ። አምባ የተራሮች አናት ስንል ከፍታን ብቻም አይደለም። የተራሮች አናት ሲባል የትልልቆች ትልቅ የሆነች ሀገር፣ የታላላቆች ታላቅ የሆነች ሀገር። አየህ፣ በዛ ውስጥ እየሰበከን ያለው ምንድን ነው? ትኩረት ማድረግ ያለብን ይህንን ነው። መልኮ አሁንም ታላቅ ናት ነው። እኔ እንዲሁም የተሰወሩ ፒራሚዶች፣ የተሰወሩ ከተሞች፣ የተሰወሩ ያኔ ይገለጻሉ ይባላል። ኢትዮጵያ ራሱ ተሰውራለች ከዓለም ነው ብዬ ማስበው እኔ የተሰወረች ኢትዮጵያ ናት ያለችው ብዬ ማስበው። ኢትዮጵያ ውስጥ ሆነን ኢትዮጵያን ማናቃት ከሆነ ኢትዮጵያ ምንቃት ከሆነ የተሰወረች ኢትዮጵያ ናት እኮ ያለችን። አየህ፣ ውጪዎች ለምንድን ነው የሚንቁን? ምድሯን ይወዷታል። ህዝቡን ለምንድን ነው የሚገፉት? አንድ ፈረንጅ ጓደኛ ነበረኝ ስናወራ